የሞጣ 01 ላይ የምርጫ ጣቢያ በሞጣ ከተማ አስተዳደር ስር ካሉ ኢዜማ አብን መያድ እናትና ብልጽግና ፓርቲዎች ለህዝብ ተወካዮችና ለክልል ምክር ቤቶች ይወዳደራሉ። በጣቢያው ለፓርቲዎቹ ድምጽ ለመስጠት 1348 መራጮች የተመዘገቡ ሲሆን ከሌሊቱ 11 ሰዓት ከ30 አንስቶም ድምጻቸውን ለመስጠት የምርጫ ጣቢያው ላይ ተገኝተዋል። የጣቢያው ምርጫ አስፈጻሚዎችና ታዛቢዎችም በተመሳሳይ ሰዓት በምርጫ ጣቢያው ተገኝተዋል። የህዝብና የፓርቲ ታዛቢዎች ባሉበትም የድምጽ መስጫ ሳጥኖች ተከፍተውና ቃለ ጉባኤ ተፈራርመው ድምጽ የመስጠት ስርዓቱ ከጧቱ 12 ሰዓት ላይ ተጀመረ። በከተማ አስተዳደሩ ስር ባሉት 16 የምርጫ ጣቢያዎችና በሁለት ጅነሴ ወረዳ ባሉት 67 የምርጫ ጣቢያዎች የድምጽ አሰጣጥ ሂደቱ በአብዛኛው በሰዓቱ ከጧቱ 12 ሰዓት መጀመሩንና እስካሁንም በሁሉም 83 የምርጫ ጣቢያዎች ሂደቱ ሰላማዊ መሆኑን የሞጣ ምርጫ ክልል ጽፈት ቤት ኃላፊ ወይዘሪት ቤተልሔም አሳዬ ገልጸውልናል። እኔ 11 ሰዓት ጀምሬ ለመንቀሳቀስ ሞክሬያለሁ። ህዝቡም ያለው እንቅስቃሴ ደስ የሚል ነው። ስወጣ ከ12 ሰዓት በፊት ሰልፍን ያገኘው ወጦ ለመምረጥ እና ያለው ነገር ሁሉ ጥሩ ነው። የምርጫ ጣቢያ አስፈጻሚዎችም ልክ መጀመሪያ ላይ ተዘጋጅተው ሬዲ ሆነውን ያገኙዋቸው ሲጀምሩ በታዛቢዎች በቅሬታ ሰሚዎችና የፖለቲካ ተወካዮች መካከል ቃለ ጉባኤ እየያዙ እየተፈራረሙ መጀመራቸውን አይቻለሁ። በጸጥታው ጉዳይም ስናይ አሪፍ አካሄድ፣ ምንም ነገር የሌለበት በነጻ ህዝቡ የመሰለውን እየመረጠ እየገባን ያየ ነው። ደስ የሚል አካሄድ ነው ያለው። እስካሁን ያለው ነገር ጥሩ ነው። እኛም ተዘዋውረን በተመለከትናቸው 6 የገጠርና የከተማ ምርጫ ጣቢያዎች ቋሚና ተንቀሳቃሽ የምርጫ ታዛቢዎች መኖራቸውንና ሂደቱ ሰላማዊ እንደነበረ ተመልክተናል። በተዘዋወርንባቸው የምርጫ ጣቢያዎች ያገኘናቸው የምርጫ ጣቢያ ኃላፊዎችና መራጮችም ሂደቱ ሰላማዊ እንደሆነ አረጋግጠውልናል። 12 ሰዓት ላይ የምርጫ እንትናችን ስነ ስርዓታችን ጀምረናል ማለት ነው። መራጭ ገብቶ እንዲመርጥ ስራችን ጀምረናል። ህዝቡ 11 ሰዓት ተኩል ግድም ይጀምራል። እኛ ግን ያንን እስከምናዘጋጅ መጀመሪያ ያለብን 12 ሰዓት ስለሆነ ጀምረን ከ12 ሰዓት ጀምረን ነው ስራ ይጀምራል ማለት ነው። ሰላማዊ ነው። ያው ሰው ቀድሞ ነው የመጣው መራጩ። 12 ሰዓት ነው እዚህ የደረስኩትኝ። 11 ሰዓት አካባቢ ጀምሮ በበርካታ ሰው ነው ተሰልፎ ያገኘ ነው። ሰው በራሱ ስርዓቱ ሲያስከብር ነበር መራጩ ማለት ነው። አስመራጮችም አስፈጻሚ አካላት መግለጫ ይሰጡ ነበር፣ እንዴት መምረጥ እንዳለበት ግልጽ ላልሆነው መራጭ ህብረተሰብ ክፍል እና መልካም ነገር ነው ያየ ነው። ጧት ላይ ነበረ ቤተክርስቲያን እጄ ነው የቆየሁት። ከዛ እንደመጣሁ ያው ቅድሚያ ነው የሰጡኝ ለእኔ አካል ጉዳተኛ ከመሆን አንጻር። ከዛም በኋላ የሆነ ምርጫው ሰላማዊ የሆነ ነው። ጥሩ ነው በጣም። 12 ሰዓት መጥቻለሁ። ያው ሰውን አልቆጠርኩትም እንጂ ብዙ ሰው አለ። ያው እነሱ ስላልጀመሩ ጥቂት ተዘናግተናል። ከዚያ በኋላ አሁን ስንት ሰዓት እንደሆነ እንጂ አደርሶኛል። ረብሻም የለ ምንም የለ። ቆንጆ ነው። የሆነኛል የሚለው መርጨ ጨርሻለሁ። የመጣሁት 2:30 አካባቢ ነው። ያው ልጅ ስላዘልኩ ቅድሚያ ነው የተሰጠኝ። መርጨ እየወጣሁ ነው። አሪፍ ነው። ደስ ብሎኛል። የዜግነት ግዴታዬን ተወጥቻለሁ። መምረጥ መብቴን ተጠቅም ያለው በጣም ደስ ብሎኛል። ጧት ነው የመጣን 12 ሰዓት ላይ። ምርጫው ምንም ሰላማዊ በሆነ መንገድ ነው እስካሁን ሲተናገድ የቆየ። እስካሁን ድረስ የሚያው ነገር ምንም ችግር የለበት። ቀደም ብለን በተረዳነው መሰረት የፈለግነውን ይመራኛል ያስተዳድረኛል ያልነውን መርጠናል። በላይ አድጉ ነኝ ከሞጣ።